የስልካችሁን ኤስኤምኤስ ተጠቅማችሁ ማለትም ያው በሲም ካርዳችሁን ተጠቅማችሁ እንዴት ሜሴጅ ተቀብላችሁ ኦር ሜሴጅም ሴንድ አድርጋችሁ ገንዘብ መስራት እንደምትችሉ አሳያችኋለሁ። ይሄ ባለፈው እንዳሳያችሁ አይነት ነው። ይሄ ሌላ አፕሊኬሽን ተጠቅመን ነው እናሳባርር ሸንኮራ ማንጎ ሳማርጥ ከጎን ያየዋት ስትልት ባናና ባናና እቺ ልጅ ናት ለካ ባናና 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 ነከነኝነ ባናና። ሰላም እንዴት ናችሁ? አማን ነኝ ከማይክ ቴክ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ አዲስ አፕሊኬሽን simcash.io የሚባል አዲስ አፕሊኬሽን አለ። ይሄ አፕሊኬሽን ምንድነው የምናደርግበት? ያው በስልካችን ኤስኤምኤስ የምንቀበለው በዚህኛው አፕሊኬሽን እየተቀበል ልክ እንደባለፈው አይነት ቪዲዮ እንደማለት ነው። የተወሰነ ኢንካሞችን ይሰጠናል። እኛ ጀስት ሜሴጆቹን በዛም በዚህ እናገኛቸዋለን፣ ችግር የለውም። ጀስት ይሄ ግን ሲም ካርዳችን እየተጠቀመን ከብዙ ሀገራቶችን ሜሴጅን ስንቀበልም ስንልክም ሊሆን ይችላል የሚሰጠን ኢንካም አለ ማለት ነው። እንዴት ነው የሚሰራው የሚለው አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ ሆናችሁ ካላችሁ ማይክ ቴክ ይባላል። ፍሪ ኦንላይን ማኒ ሜኪንግ ቻናል ነው። እንዴት ገንዘብ ኦንላይን መስራት እንደምችል ነው ማሳያችሁ። በተለያዩ መንገዶች ሊሆን ይችላሉ፣ ሶፍትዌር አፕሊኬሽን፣ ዌብሳይት ሊሆን ይችላሉ። ኢትዮጵያ ውስጥ ስፔሲፊካሊ ሆናችሁ እንዴት ገንዘብ መስራት እንደሚቻል አሳያችኋለሁ። ሪል የሆኑ ሌጂት የሆኑ ምንም ፌክ የሌለባቸው ስፓም እና ሪል የሆኑትን ለየብቻው አሳያችኋለሁ ከፋፍዬ፣ ማለት እንዳትሸወዱ እናንተ። ይሄ ቻናል ብዙ ፓርት ከቨር ያደርጋል። አዲስ ቢሆንም ብዙ ነገሮች ግን ከዚህ በኋላ አብረን እንሰራለን፣ አሳያችኋለሁ። ብዙ አፖች፣ ብዙ አፕሊኬሽኖችን፣ የተለያዩ ነገሮችን ኢንካም የሚያስገኛችሁ ነገር ቤታችሁ ሆናችሁ ማለት ነው። የግድ ስራ ሄዳችሁ ሌላ ቦታ ሄዳችሁ ሳይሆን ቤታችሁ ውስጥ ሆናችሁ ስራዎች እንዴት መስራት እንደምትችሉ አሳያችኋለሁ። እሺ፣ ስለዛሬ ቪዲዮ ገብተን እንዴት እንደሆነ አፕሊኬሽኑን ላሳያችሁና ከተመቻችሁ ደግሞ ላይክ ግጩት። አዲስ ከሆናችሁ ሰብስክራይብ ከስር ላይ ሰብስክራይብ አድርጉ። እሺ፣ ዛሬ አፕሊኬሽናችን simcash.io ይባላል። simcash.io ማለት እንዳልኳችሁ share your SMS and receive profits፣ ምንም ሌላ ነገር የለውም። ይሄ መጀመሪያ ዳውንሎድ የምናደርግበት ዌብሳይት ላሳያችሁ። የራሱን ዌብሳይት ላይ እንገባለን። simcash.io ሚል ይመጣላችኋል። ጉግል ሰርች ላይ የምታዩትን simcash.io ብለን ሰርች እናድርግ። ከዛ አይ ቲንክ ሶ ለኤፒኬ አንድሮይድ ተጠቃሚዎች ብቻ ነው አሁን አቬሌብል የሆነው፣ ለአይፎን ያለው አልመሰለኝም። simcash.io share your sim and ሲማችሁን ሼር ታደርጋላችሁ ፕሮፊት ታገኛላችሁ ነው፣ ሌላ ነገር የለውም። ግን ፕራይቬት የሆኑ ኤስኤምኤስ ሜሴጆችን ምንም አይነካም። እሱ ሴኩርድ ነው፣ በዌብሳይቱ ላይ ሴኩርድ ነው። እዛ ውስጥ ላይ እንትን አያደርግም። ጀስት አንዳንድ ኦቨርኦል ለሁሉም የሚመጣ ፐብሊክ የሆነ ኤስኤምኤሶች አሉ፣ እነሱም ብቻ ናቸው ሼር የሚደረጉት ማለት ነው። make profit with your unused SMS ማለትም ያው unused የሆነ ኤስኤምኤስ ካላችሁ በሱ ኤስኤምኤሳችሁ ፕሮፊት ታገኛላችሁ ማለት ነው የሚለው። ዳውንሎድ አንድሮይድ ኤፒኬ የሚለው እዚህ ጋር ዳውንሎድ ታደርጉታላችሁ። ከዛ በፊት ግን እንዴት እንደሚሰራ እንየው። get paid weekly በየሳምንቱ ያው በሳምንት አንዴ ነው ዊዝድሮል ማድረግ የሚቻለው። ኮሌክት ያደረጋችሁትን ሚኒመም ዊዝድሮል ከሞላ በሳምንት አንዴ ብቻ ነው ፔመንት የሚደረገው። ዩሮ፣ ዩኤስዲ ኦር ክሪፕቶ ማለትም ዶላር፣ ዩሮ እና ቢቲሲ ቢትኮይን ነው የሚከፍለን ማለት ነው። ይሄን ከዛ ምንድነው ሶስተኛ ነገር ፓሲቭ ኢንካም ነው። ፓሲቭ ኢንካም የትም ሄዳችሁ ተኛችሁ just do anything በቀን የምታደርጉት ነገር ይሄ ፓሲቭሊ፣ ምክንያቱም ሜሴጅ ይገባል፣ ምንም ሌላ ነገር የለውም። ፓሲቭ ብቻ ባክግራውንድ ላይ እየሰራ መሆኑን እንትን አድርጉት፣ ቼክ አድርጉት። ባክግራውንድ እየሰራ መሆኑን ከላይ ኖቲፊኬሽን ምልክት ትመጣለች፣ ልክ የአፕሊኬሽኑ ሎጎ ሆና ማለት ነው። እሺ፣ ከዛ እዚህ ጋር ምን ይላል? full control device how many SMS you can send daily or weekly or monthly it depends። አሁን ብዙ በላካችሁ በተቀበላችሁ ቁጥር ያው ሞር ፕሮፊት ይኖራችኋል። one account many phones፣ አንድ አካውንት ክሬት አድርጉና ብዙ ፎን ናምበር ካላችሁ ማች ፕሮፊት ታገኛላችሁ። ልክ እንደዛኛው ኤስኤምኤስ ፕሮፊት እንደሚለው በፊት እንዳሳያችሁ ከዚህ በፊት የነበረው ቪዲዮ ማለት ነው። ዱዋል ሲም ያው
ሪሞት ሞኒተሪንግ አፕሊኬሽኑ እንደዚህ ነው ውስጡ ስትገቡ ከዚህ ውጭ ሌላ ነገር የለውም ወደ አፕሊኬሽኑ ንግባና እዚህ ጋር ከላይ ዳውንሎድ በላት ዳውንሎድ እንዳደረጋችሁት ሆም ፔጃችሁ ላይ ትገቡና simcash.io እዚህ ጋር ያለችው ጂናት አፕሊኬሽኗ first name last name country your phone number email password confirm password and referral ማስገባት ያላችሁ እዚህ ጋር ያለው referral DHYGJ የሚለውን ማስገባት ያላችሁ የኔ referral ኮድ ነው ቦነስ ይሰጣችኋል የተወሰነ ከዛ ሬጅስተር ትሉትና ኢሜይላችሁን ኮንፊርም ታደርጋላችሁ ከዛ መጣችሁ ሎጊን ትላላችሁ እኔ ሎጊን ልበለው ሴቭ አድርጌያለሁ everything ሎጊን አውቶማቲካሊ ከልክ ሎጊን እንዳደረጋችሁ ሁለት ሲም ካርድ ስላለኝ ከላይና ከታች ሁለት ሲም ካርድ አለው ከላይ ማገኘው earning አለ 0.0220 ዛሬ ነው ጀመርኩት ይሄን ቪዲዮ ስሰራ በዛሬው ቀን በጃንዋሪ 25 ከዚህ ጋር ምን ያሳያችኋል ሁለት ሲም ካርዶች አሉ አንደኛው ፖዝድ ነው አንደኛው አክቲቭ ነው ይለኛል ሲም 1 እና ሲም 2 ስሎት 1 እና ስሎት 2 ከዛ በኋላ ያለውበት ያው የሲም ካርድ ምንድነው የቴሌ የኔትወርክ ታይፕ ኢትዮ ቴሌ ነው ሌላ ኔትወርክ ስለሌለ ማለት ነው እኛ ጋር ከዛ በኋላ አውቶማቲካሊ ነው የሚያገኝላችሁ ይሄ ትገቡና አሁን ለምሳሌ አንደኛው ጋር ገባሁኝ ከላይ ፖዝድ ነው ሆኖልኛል ቢጫ ምልክት ስለዚህ አክቲቭ ማድረግ አለብኝ ግሪን ከዛ በኋላ አፕዴት ነው ብሎ ከስር አፕዴት ሲም ብለዋል እዚህ ጋር ማለት ነው አክቲቭ ይሆንልኛል በኋላ ስማችሁ እዚህ ጋር መስጠት ያላችሁ IMSI የሚለው ራሱ ነው ጀነሬት የሚያደርግላችሁ ሲም ዴስቲኔሽን SMS ዴስቲኔሽን የሚለው ኢትዮጵያ ነው ያለው ለጊዜው ለኔ አድ ካንትሪ ብላችሁ እዚህ ጋር ወደ 200 ምናምን ሀገሮች አሉ እዚህ ጋር የፈለጋችሁትን መምረጥ ያላችሁ ኖርዝ ኮሪያ ብላችሁ ኮንታክት የምታደርጉት ሰው ካለ እዛ ማድረግ ትችላላችሁ ግን ለዚህ ላሳያችሁ ዲሊት ላድርገውና ኢትዮጵያ የሚለውን አድ ካልኩት በኋላ SMS ሬንጅ የምታገኙት ማለትም አንድ SMS ሲመጣ ምን ያህል here you can set up price earned from each SMS sent ከአንድ SMS ምን ያህል ማግኘት ትፈልጋላችሁ የሚለው እዚህ ሬንጅ ያደርግላችኋል ይሄ ትንሽ ነው price is lower than average ይሄ ቀጥሎ price is fair 37 38 green light ማለት ወደ ቢጫ ወደ ቀይ ከሄዳችሁ ይሄ አይሰጣችሁም ማለት ሊተራሊ አታገኙም ይሄንን or ደግሞ የምታገኙት ከስንት ጊዜ በኋላ ሊሆን ይችላልና ይሄ ዶንት ትራይ ከዚህ ከቢጫው በላይ ወደ ቀይ ያለው አትሞክሩት እዚህ አካባቢ ፌር ነው የሚለው ፕራይስ ላይ እዛ አካባቢ እንደዚህ ከ40 እስከ 50 ባለው አርጉት ፕራይስ ኢዝ ፌር ስለዚህ እዚህ ጋር አሁን ኮንቲኒው ትሉታላችሁ ኮንፊርም ትሉታላችሁ ከዛ ኮንቲኒው አፕዴት ሲም አፕዴት ሆነ ማለት ነው ከዛ በኋላ አፕዴት ሰክሰስፉሊ ከዛ በኋላ አክቲቭ ይላችኋል እዚህ ላይ ሲምቷችሁ እንደዛው ማድረግ ነው ዴስቲኔሽኑ መጨመር ይችላል እንዳልኳችሁ ከኢትዮጵያ ውጭ ሌላ ሀገሮችን መጨመር ይችላል ሞር ኢንካም ታገኛላችሁ ማለት ነው ከሌላ ሀገር ሜሴጅ ሊላክላችሁ ይችላል ከዛ እዚህ ከላይ 3 ዶት ያለበት ላይ ክሊክ ስታደርጉ ሪፈራላችሁ ማይቻላችሁ ሾው ሪሞት SMS change password send test SMS ቴስት ማድረግ ይችላልላችሁ ወደ ራሳችሁ እየሰራ ነው አይሰራም የሚለው SMSአችሁን ማይቻላችሁ ከዛ ሎግ አውት ፔይ አውት ላይ ደግሞ ስንሄድ ሪኩዌስት ፔይ አውት ስንለው አሁን አይነቶች አሉ ብዙ አይነት ፔይ አውቶች አሉ XRP ሪፕል የሚባል የክሪፕቶከረንሲ ታይፕ ቢትኮይን አለ ፔፓል አለ ፔፓል በዩሮ ራሱ አለ USD ዩሮ ማለት ያው ባንክ ትራንስፈሮች ናቸው ኦር በUSD ሌላኛው ኢንተርናል ትራንስፈር የሚለው አካውንት ትራንስፈር ቢትዊን simcash.io አካውንት ይላል እሱ ጋር አቬለብል አይደለም ሚኒመም ዊዝድሮዋሉ 0.5 ዩሮ ነው ትራንዛክሽን ፊ ነው ፍሪ ነው ፊ የለውም ክሪፕቶከረንሲ ሲሆን ደግሞ ያው ሞር ፋስተር ነው ታወቃል የተወሰነ ሰከንድ ውስጥ ነው ዲፖዚት የሚሆንላችሁ XRP ከመረጥን አንድ ክሪፕቶከረንሲ ታይፕ ነው 6 ዩሮ ነው ሚኒመም ዊዝድሮዋል ማድረግ የሚቻለው ትራንዛክሽን ፊ የለውም ስለዚህ አሪፍ ነው that's why እኛ ዊዝድሮ ማድረግ እንችላለን ቢትኮይን ግን ትራንዛክሽን ፊ ስላለው ደግሞ ሚኒመም ፔይአውቱ $15 ነው $15 ለማውጣት 6.8 ዩሮ ሲቆርጥብን that's fair በጣምና እኔ ፐርሰናሊ ይሄን አላረገውም ጭራሽ ኢቭን ፔፓልም $6 ነው የሚወጣው 1.5 ዩሮ ይቆርጥብናል ይሄንን አላረገውም እነዚህ ሁለቱንም ያው የባንክ ትራንስፈር አካውንት ስለሌለን ማድረግ አንችልም ስለዚህ most probably ሊሆን የሚችለው XRP ነው XRP
ዊዝድሮ እናደርጋለን ፍሪ ነው 6 ሲደርስ ፍሪ ነው ማውጣት እንችላለን ከዛ ልክ እንደገባልን ወደ ኮይን ቤዝ አካውንታችን ላይ እዛ ገብተን ወደ ቢትኮይን መቀየር እንችላለን ኤክስቼንጅ ብለን ወደ ቢትኮይን መቀየር ስለምንችል ችግር የለውም ግን በቢትኮይን እዚህ ማውጣት ኦር ሌላ ሜቶዶችን ስናት ፌር ለኔ ማለት ነው ጀስት ኤክስአርፒ ማውጣት እንችላለን ይሄ ነው እንትኑ በሳምንት አንዴ ነው ማውጣት የሚቻለው ሚኒመም ዊዝድሮዋል እዚህ ጋር አለ ይሄ ይመስላል እንግዲህ ቪዲዮ አፕሊኬሽኑ ሲምፕል ነው ጀስት ኢንስቶል አድርጋችሁት ከዛ ባክግራውንድ ላይ ይመጣል ከላይ ኖቲፊኬሽን ምልክቶች የሚታዩት ከላይ ላይ የዚህ የአፕሊኬሽኑ ምልክቷ ራሷ ከላይ ፖፕ አፕ ሆና ትመጣለች ሌላ ነገር የለም ወዚህ አፕሊኬሽን ላይ ለዛሬ የነበረው እንግዲህ ቪዲዮ ይሄ ነበረ ይሄ ቪዲዮ እንግዲህ ከተመቻችሁ ላይክ ግጩት አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቪዲዮ ከተመቻችሁ ደግሞ ላይክ አድርጉ ኮሜንት ካላችሁ ኮሜንት ጻፉ ከስራ አስተያየት እኔ ጥያቄ እንደባለፈው ጥያቄ የምትጠይቁኝ እንደዛ አይነት ጥያቄዎች ጠይቁኝ anything I will help you out ከዛ በተረፈ ማይክ ቴክ አዲስ የዩቲዩብ ቻናል ነው እንዴት ገንዘብ ኦንላይን ማግኘት እንደምንችል ነው ማሳያችሁ የተለያዩ መንገዶች ከተለያዩ ዌብሳይቶች አፕሊኬሽኖች ሶፍትዌሮችን ፓሲቭሊ የሆኑ ኢንካሞችን ብዙ ስራ ሳትሰሩ ገንዘብ ማግኘት እንደሚቻል ኦንላይን ላይ ኢትዮጵያ ውስጥ ላይ በተለይ እንዴት እንደሆነ ነው ማሳያችሁ ቀጣይ እንግዲህ ሌላ አዲስ ቪዲዮ ሰራላችኋለሁ የተለያዩ አፕሊኬሽን ሊሆን ይችላል የሆነ ዌብሳይት ሊሆን ይችላል ሰራላችኋለሁ እስከዛ ድረስ እንግዲህ ሰላም ሁኑልኝ ቻው ባይ ባይ